ሰላም ሰላም የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በእያላችሁበት ይድረሳችሁ። ሀብት በወሬ የሚገኝ አይደለም። ሀብት ቁጭ ብሎ የሚገኝ አይደለም። ሀብት ቀን ከሌት ጠንክሮ በመስራት የሚገኝ እንጂ። በዚህም በአገራችን አብዛኛው የህብረተሰብ ክፍል በዝቅተኛ የኑሮ ደረጃ የሚገኝ ሲሆን፣ ግን ደግሞ አንዳንድ በቅንጡ የሚኖሩ ሀብታሞች አሉ። ወጣውራዶችንና ፈተናዎችን በማሳለፍ ጠንክሮ በመስራታቸው በአገራችን አሉ የሚባሉ ሀብታም አትሌቶች አሉ። ባገኙት ሀብት መሰረት ምርጥ 8 ሀብታም አትሌቶች በማለት ያወጣናቸው በደረጃ ሴቶችን ጨምረው እንዲሁ ያልሰማችሁትንም አዲስ መረጃ አየይዘን መተናል። በከፍተኛ ገንዘብም የገነባቸውን መኖሪያ ቤቶቻቸውንና ስለቅንጡ አኗኗራቸው እናስቃኛችኋለን። ውድ ተመልካቾቻችን ቪዲዮውን ላይክ እንዲሁም ለወዳጅ ዘመዶ ሼር በማድረግ ያጋሩን። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎችን እንዲደርሳችሁ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በሀገራችን በአትሌቲክስ ዘርፍ ከፍተኛ ቦታ ያላቸውና ለሀገራችን ታላቅ ክብር ያጎናጸፉ በመላው ዓለም ሀገራት ዕውቅና ያገኙ ድንቅ የሀገራችን አትሌቶችን እናስቃኛችኋለን። በሀገራችን ኢትዮጵያም የአትሌቲክስ ዘርፍ አንድ ሀገር ከሚያስጠራት አንዱ አትሌቲክሱ እንደመሆኑ መጠን ሀገራችንን በማስጠራት አትሌቶቻችን ዋናውን ቦታ ይይዛሉ። ብሎም ለአንድ ሀገር በአትሌቲክስ ዘርፍ አመርቂ የሆነ ውጤትና ሽልማትን በማምጣት ከሀገር አልፎ የራሳቸውን ስም ያስጠሩ የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ ከፍተኛ መስዋዕት የሆኑ አትሌቶቻችን መሆናቸው የማይካድ እውነት መሆኑን ሁላችንም የምናውቀው ነው። ከዚህ ቀጥሎ ወደ ያዝንላችሁ ምርጥ 8 አትሌት ሀብታሞች እናልፋለን። በስምንተኛ ደረጃ ያስቀመጥላችሁ እጅጋየው ዲባባ። እጅጋየው ዲባባ ከአክስቷ ከደራቱ ቱሉ ፈለክ ተከትላ የወጣች ብትሆንም ከቤቱ ለጥሩነሽና ለገንዘቤ ዲባባ መንገድ ከፋችና ፈርቀዳጅ በመሆኗም የድል መንገድን የጀመረች ስትሆን ፈለጋቸውን ተከትላ ባስመዘገበቻቸው ሪከርዶችም በጥሩና ዳጉስ ያለ ገንዘብ በማግኘቷ የተንደላቀቀ ኑሮ እንድትኖር አድርጓታል። በተንደላቀቀና ውድ መኪናም እንድትሽከረከር እረድቷታል። ብሎም መኖሪያ ቤቷም በከፍተኛ ገንዘብ የፈጀ መሆኑን ጥልቅ ማሳያ አመላካች ነው። መኪናውም በዓለም ደረጃ ቅንጡ ከሚባሉ መኪኖች የመጀመሪያ በመሆኑ መኖሪያ ቤቷ ደግሞ ከመኪናዋ ጋር ከፍተኛ ገንዘብ እንደሚያወጣ የሚታይ ነው። በአትሌቲክሱ ዘርፍ ከሚመደቡ ሀብታም ተራ እንድትመደብም አድርጓታል። በ7ኛ ደረጃ አስቀመጥንላችሁ አልማዝ አያና ኤልባ። የተወለደችው በ1983 ሲሆን በዓለም ከባድ የረጅም ርቀት አትሌትም በመባል አስመዝግባዋታል። አልማዝ ምንም ብዙ ውድድሮች ላይ ባትሳተፍም በ3000 ሜትር፣ በ5000 ሜትር በእነዚህ ውድድሮች ሪከርድ የበጠሰች ብሎም የወርቅ ያመጣች ስትሆን በዚህ ሽልማትም ዳጎስ ያለ ገንዘብ በማግኘት ቅንጡ የሚባል ኑሮ እንደምትኖር ያሳያል። በ6ኛ ደረጃ አስቀመጥላችሁ ገንዘቤ ዲባባ። ገንዘቤ ዲባባ እንደ እህቶቿ በተመሳሳይ አካባቢ አንድ ቤት በ1983 በበቆጁ የተወለደች ሲሆን ታናሽ ልጅ ብትሆንም የታላላቆቿን ፈለግ ተከትላ ማለት ነው። ምንም ሀብት ቢኖራትም ራሷን ለማዝናናት የተለያዩ መዝናኛ ቦታዎች ላይ ከትዳር አጋሯ ጋር ትታያለች። እንደ ሌሎች ትርፍ ገንዘብ እንኳ ባይኖራት 1500 ሜትር በ31ኛው የኦሎምፒክ የብር ሜዳሊያ ያመጣች ቀጥሮም 3000 ሜትር 16ኛ የቤት ውስጥ አትሌቲክስ ወርቅ ያስገኘች አምባሲድ ናት። በ5ኛ ደረጃ አስቀመጥንላችሁ መሰረት ደፋር ቶላ። በ1983 ተወልዳ ያደገችው በአዲስ አበባ ሲሆን ከሌሎች አትሌቶችም ለየት የሚያደርጋት እንግሊዘኛ አቀላጥፋ ትናገራለች። ሩጫው ላይ ስትቀናቀል በረጅም ሜትር ነበር። በ2004 አቴንስ ላይ በኦሎምፒክ 2 ወርቅ ያመጣች ጀግና ነች። ከ3000 እስከ 5000 የዓለምን ክብረ ወሰን በማሸነፍ ለሀገሯ ሜዳሊያ ያስገኘችና 2006 የ5000 ሜትር የዓለምን ሪከርድ ባለቤትም የሆነች ናት። በተለያዩ በጎ አድራጎት ማህበራት ላይም ተሳትፋለች። በአዲስ አበባ ውጭም ሌሎች ከተሞችን በመስራት ላይ ትገኛለች። ቀድሞ የተሰለመችው ገንዘብ ጠቀም ያለ በመሆኑ እንድትታይ የሚያደርጉ ብዙ መኖሪያ ቤቶቿ፣ መኪናዋ ውድ የሚባሉ ናቸው። የምትለብሳቸው ልብሶችና ጫማዎቿም ይናገራሉ።
በአራተኛ ደረጃ አስቀምጥላችሁ ዳራቱቱሉ። ዳራቱቱሉ በአለም አቀፍ ደረጃ የመጀመሪያው በትራክ የአለምን ወርቅ ያገኘች ናት። ከኢትዮጵያ አልፎ በአፍሪካ ማራቶን ያሸነፈች የኢትዮጵያ ጀግና አትሌታችን ናት። በዚህም በባርሴሎና በስዊድን ኦሎምፒክ ለሀገሯ ሜዳሊያ ያመጣች ሲሆን ለዓለም ሆነ ለአፍሪካ ተምሳሌት የሆነች ናት። ደስታዋንና ለቅሷን በአደባባይ ያሳየችን የሀገርን ፍቅር ያስተማረችን ፈርቀዳጅ አትሌታችንም ናት። ደራርቱ በዚህም ውድድሮቿ በርከት ያለ ገንዘብ አካብታለች። በዚህም ከልጆቿ አልፎ የዘመድ ልጆቿን ሰብስባ የምታስተዳድር መሆኗም ሰምተናል። በሽልማቶች ያገኘችው ጠቀም ያለ ገንዘቦችንም በሀብታሞች ጎራ እንድትመደብ አድርጓታል። አልፎም በብዙ በጎ ስራዎች የምትታወቅ ሲሆን የመርጃ ማዕከላት ህንጻዎችን በመገንባት ላይ ትገኛለች። በተለያዩ ሀገሮችም ሆቴሎችን በመክፈት ላይ ትገኛለች። በሶስተኛ ደረጃ አስቀምጥላችሁ ቀነኒሳ በቀለ። ቀነኒሳ በቀለ በአለም አቀፍ ውድድር የወርቅ ሜዳሊያ ባለቤትና አንበሳው በሚል ስሙ ሀገሩን በማራቶን ያስጠራው አትሌት እንደሆነ እናውቃለን። ከኢትዮጵያውያን አመሮ የማይጠፋ ታሪክ ያስቀመጠው አትሌታችን ነው። በመሆኑም በአንድ ወቅት በደረሰበት ከፍተኛ የሆነ ጉዳት ከውድድር ርቆ ቢቆይም ቀደም ሲል ባገኛቸው ጠቀም ያሉ ገንዘቦች እሱንም አንዱ ባለሀብታም ያደርጓል። በሰፊ ሆቴል በመስፋፋት ስራ ላይ ተሰማርቷል። በሁለተኛ ደረጃ አስቀምጥላችሁ ጥሩነሽ ዲባባ። ቦቆጂ 1977 ለቤተሰቦቿ ሶስተኛ ልጅ ስትሆን አራያ የሆኗት አትሌቶች ማለትም አክስቷ ደራርቱና ታላቋ አጅጋየው ዲባባ የተከተለች ቢሆንም ለእህቶቿ መንገድ ከፋች ነበረች። ገና ሩጫ ስትጀምር 16 ዓመት ነበራት። በ2003 ዓመተ ምህረት በፖሊስ ቡድን የተቀላቀለችና በመተሳተፍባቸው ውድድሮችም ስኬታማ የሆነች አትሌት ናት። በመሆኑም ሀገሯን ወክላ በመተወዳደረባቸው በረጅምና በአጭር ሜትር ሩጫዎች ላይ የዓለምን ክብረ ወሰን በማሸነፍ ያገኘች ናት። በመታገኛቸው ገንዘብ ከሀብታም ጎራ እንድትመደብ አድርጓታል። በመዲናችን አዲስ አበባ ሆቴሎችን ሰርታ ለአገልግሎት በመስጠት ላይ ትገኛለች። ለምሳሌ በመገናኛ ስታር ሆቴል፣ በቦሌ ባለ 5 ሆቴል፣ በለገጣፎ እንዲሁም ሌላ ሆቴል አላት። ልጅ ስትወልድ እንኳን አሜሪካን ሀገር ክትትል ታደርጋለች። ይህም ሀብት የተረፋት መሆኗን ማሳያ ነው ቢባል ማጋነን አይሆንብንም። በአንደኛ ደረጃ አስቀምጥላችሁ ኃይሌ ገብረስላሴ የተወለደው በ1973 አሰላ በምትባል ከተማ ነው። ህልሙን ለማሳካት ምንም ያልገደበው ድንቅና ተአምረኛ የረጅም ርቀት ተሯጭ ነው። በመጀመሪያ በ1996 በአትላንታ ያሸነፈ፣ ከዛም አልፎ በተለያዩ የውጭ ሀገራት ሀገሩን በመወከል በተደጋጋሚ ድል ያደረገ፣ የሀገሩን ባንዲራ ከፍ ብሎ እንዲውለበለብ ከፍተኛ ሚና ተጫውቷል። ኃይሌ ምንም እንኳ ከዝቅተኛ ቤተሰብ የተወለደ ቢሆንም ጠንካራ መንፈስ ስለነበረው ይቻላል በሚል መፈክሩ በማንኛውም ችግሮች ላይ ይህን ጠንካራና አንደኛ ደረጃ ያስቀመጠው በምክንያት ነው። ሆኖም ኃይሌ በአሁኑ ሰዓት በከፍተኛ ሁኔታ ሆቴሎችንና ሪዞርቶችን ሰርቷል። ኃይሌ ገብረስላሴ ከ2.5 ሚሊዮን ብር በላይ የፈጀች የመጀመሪያው የኢትዮጵያ የኤሌክትሪክ መኪና በመገጣጠም ለጠቅላይ ሚኒስትር አብይ አህመድ ሰጥቷል። በሀገራችንም በከፍተኛ ሁኔታ የስራ እድል ፈጥሯል። በአለም አቀፍ ደረጃ የሚታወቁ ሆቴሎችንና ሪዞርቶችን በሐዋሳ፣ ዝዋይ፣ በሻሸመኔ፣ በአዳማ፣ በአርባ ምንጭ ሰርቶ አገልግሎት በመስጠት ላይ ይገኛሉ። ሆቴሎችም ማንኛውም አገልግሎት ይሰጣሉ። ለምሳሌ የመሰብሰቢያ አዳራሽ፣ የመኝታ አገልግሎት፣ የስፖርት መስሪያ ቦታዎችን ያካተተ ነው። ሆቴሎችም የተለያዩ የሀገር ውስጥና የሀገር ውጭ ምግቦች ይዘጋጃሉ። ብዙ ችግሮችን በማሳለፍ በጥንካሬው ከበፊት ጀምሮ የሚታወቀው ኃይሌ ብዙ ማሳያ ያለው እንደሆነ አሳይቶናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት ኮሜንት አድርሱን። በቀጣይ ለእናንተ የሚገርሙ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎችን ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆች ሼር በማድረግ ያጋሩን። እናመሰግናለን።